አቶ ተመስገን ጥሩነ አሁንም ቢሆን አላግባብ የሚንቀሳቀሱ ሰዎችን አንታገስም እያሉ ነው ፊልድ ማርሻል ብርሃኑ ጁላ ድንቅ ንግግር አድርገዋል ከሳውዲ አረቢያ ስለ ኢትዮጵያውያን መልካም ዜና እየተሰማ ነው መንግሥት የኦነግ ነው ኦነግ ኢትዮጵያን ያፈርሳል የሚባለውስ ነገር በዚህ ጉዳይ ላይም ጋዜጠኛ ፋሲሌን ያለም የሰጠውን ሰፊ ማብራሪያ ይዘንላችሁ መተናል ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን ይህ ተባለ ያጫጨር መረጃ ማቀበያ ሜዳችን ነው በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን አብራችሁን ቆዩ በሳውዲ እስር ቤቶች በሚገኙ ዜጎቻችን ዙሪያ ለመነጋገር ወደ ሳውዲ አረቢያ ከተጓዙት ልዑካን መልካም የሆነ ዜናን እየሰማን እንገኛለን ሲል ኦስታዝ አቡበከር አህመድ በተረጋገጠው የማኅበራዊ ትስስር ገጻቸው ላይ ጽፈዋል በደማም ከሳውዲ አረቢያ የአገር ውስጥ ጉዳዮች ሚኒስትር ጋር ሳውዲያ ቀናው ልዑክ ያደረገው ውይይት ፍሬያማ እንደነበርም ገልጸዋል ኡስታዝ አቡበከር በቅርቡ በእስር ላይ የሚገኙ ወገኖቻችን ጉዳይ እልባት እንደሚያገኝ መልካም ነገር ሰምተናል ሲሉም ነው የተናገሩት ይህ ትልቅ እፎይታ የሚሰጥ መልካም ዜና ወደ ተግባር ወርዶ የወገኖቻችን ጭንቀትና ስቃይ እያበቃ ዘንድ የሁላችንም እገዛና ዱዓ ያስፈልገዋል ሁላችንም በዱዓ ልናግዛቸውና ልናስታውሳቸው ይገባል ሲሉም ገልጸዋል የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር የሆኑት አቶ ተመስገን ጥሩ ነህ ከቀናት በፊት በተደረገው የፌዴራል የጸጥታ ምክር ቤትና የክልል ርዕሰነ መስተዳደሮች ውይይት በኋላ ለሚዲያዎች በሰጡት ቃል ስለ አገር አቀፍ ውይይት ምን አሉ አቶ ተመስገን ጥሩ ነህ አጠቃላይ በአገራችን በአሁኑ ሰዓት ብዙ የማያግባባ ነገር አለ ወደሚያግባባ ነገር ለመምጣት ኢንክሉሲቭ ፒስ ዲያሎግ የሚባለው ወይም ይህ በጋራ በጠረጴዛ ዙሪያ የማያግባቡ ጉዳዮችን ወደ ማየት ጉዳይ የምንገባበት ምዕራፍ ያው ኮሚሽንም እየተዘጋጀ ስለሆነ በሕዝብ ተወካዮች ምክር ቤት ባለፈው አፈጉባኤው እንደተናገሩት እንደ የጥቆማና ሌላው ሥራ አልቆ ወደ መምረጥ ሂደት እየገቡ ነው እነዚህ የማያግባቡ ጉዳዮች ላይ መግባባት የምንችል በጋራ መነጋገራችን ስለሆነ በባንዲራ ጉዳይ ልዩነት አለ በሕግ መንግሥት ጉዳይ ልዩነት አለ ብዙ የማያግባበው ጉዳዮች አሉ ስለዚህ የማያግባቡትን ቁጭ ብለን ስንነጋገር ስለ መግባባት የምንችለው ለዛ ሰፊ ቦታ መስጠት ያስፈልጋል በዚህ የተነሣ እዚህም እዚያ መንግሥት ለዚህ ተግባር በጣም አስፈላጊ የሆኑ አካላትን ከስር እየለቀቀ መሆኑ ይታወቃል እንደ በዚህ ጉዳይ ላይ ሁሉም የበረተሰብ ክፍል ተባባሪ መሆን አለበት ሕዝቡም ተባባሪ መሆን ይገባዋል የታጠቀውም ያልታጠቀውም ኃይል ለውይይትና ለድርድር ለንግግር ራሱን ማዘጋጀት አለበት የግድ ካልታሰርኩ በሚል ዝም ብሎ እዚህም እዚያም ነገሮችን የሚያባብሱ ሰዎች አሁንም ቢሆን መንግሥት ሕግና ሥርዓት ለማስከበር ዝግጁ ነው በነዚህ አካላት ላይ ወደፊት እርምጃ መወሰዱ አይቀርም ሲሉ ነው አቶ ተመስገን የተናገሩት አሸባሪው የህወት ቡድንን በመደምሰስ ጀብዶ የፈጸሙ የኢትዮጵያ የጀግንነት ምንጭ ለሆኑ የሰራዊት አባላት የሜዳሊያ ሽልማት መስጠት የሀገር ኩራት ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ የማዕከላዊ እዝ በተሰለፈባቸው አውደ ውጊያዎች የላቀ ድል ላስመዘገቡና ጀብዱ ለፈጸሙ የሰራዊቱ አባላትና አመራሮች ዛሬ የማዕረግ እድገት ሽልማትና ዕውቅና ተሰጥቷል የፌድሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሥነ ላይ እንዳሉት የአገር መከላከያ ሥራዊት በሕግ ማስከበርና በኅብረ ብሔራዊ ዘመቻዎች የተሰጠውን ተልኮ በድል ተወጥቷል የአሸባሪው ሕዋት ሀገሬ ማፍረስ ሴራን ለማክሸፍ የመከላ መላኪያ ሰራዊት አስቸጋሪ መልካ ምድርና የአየር ጸባይ ሳይበግረው ትልቅ ተጋድሎ መፈጸሙንም ገልጸዋል ከሰሜን ሸዋ ዞን ጀምሮ በተካሄዱ ተከታታይ ውጊያዎች የአሸባሪው ቡድንን ሽንፈት ያከናነቡና ጀብድ የፈጸሙ የሰራዊት አባላትን ሜዳሊያ መሸለም የኢትዮጵያ ኩራትም ነው ብለዋል ፊልድ ማርሻል ብርሃኑ እንዳሉት ይህም ካለፉት ዘመቻዎች ያገኙትን ልምድ በመጠቀም የአሸባሪ ቡድኑ እስኪደመሰስ ድረስ በሚካሄዱ ውጊያዎች በጠላት ላይ የተለመደውን ድል እንዲያስመዘግቡ መነሳሳት ይፈጥራል የዛሬ የሜዳሊያ ተሸላሚ ጓዶች ያገኛችሁትን ሜዳሊያ የቤተሰብ የጎረቤትና የሀገር ክብር በመሆኑ ወደ ቤተሰቦቻችሁ ላኩትና በክብር ያስቀምጡላችሁ ሲሉም መልእክት አስተላልፈዋል ይህ የሽልማት ስነስርዓት ሥርዓት ከሰራዊት ግን ባታ ሂደት ጋር ተጠናክሮ እንደሚቀጥልም ፊልድ ማርሻል ብርሃኑ ጁላ አረጋግጠዋል። ኢትዮጵያን ከጦርነት አዙሪት ለማውጣት ለቀጣዩ ግዳጅ በየደረጃው ያሉ የሰራዊቱ አባላትና መራሮች በቂ ዝግጅት ማድረግ እንዳለባቸውም አስገንዝበዋል የሽብር ቡድኑን በግንባር የደረሰበትን ሽንፈት በቅጥረኞቹ የአሰት ፕሮፓጋንዳ በሰራዊቱ ላይ የሚያካሂደውን ዘመቻ ከጦር ግንባር ድል ባልተናነሰ መልኩ ለመመከት ይሰራል ሲሉም ተናግረዋል የማዕከላዊ እዝ ዋና አዛዥ ሌፍትናንት ዘውዱ በላይ እንዳሉት የእዛቸው ሰራዊት በተሳተፈባቸው ግንባሮች አኩሪ ድል በማስመዝገብ ለኢትዮጵያ ኩራት ሆኗል በዚህም በአውደ ውጊያ ጀብድ ለፈጸሙ ምርጥ ተዋጊ አዋጊና የውጊያ አገልግሎት ሰጪ የሰራዊት አባላትን ሜዳሊያና ዕውቅና መስጠት መቻሉ ለላቅ ግዳጅ የሚያነሳሳ ነው ማለታቸው ተዘግቧል በመርሃ ግብሩ ላይም በአውደ ውጊያ ጀብድ የፈጸሙ ከአንደኛ እስከ ሦስተኛ ደረጃ የሜዳሊያ ሽልማትና የማዕረግ እድገት ማልበስ ሥነ ሥርዓት መካሄዱ ተመላክቷል የብዙ ግጭቶች ምንጭ ፍርሃት ነው ፍርሃት ተጨባጭና ምናባዊ ሊሆን ይችላል ሪላንድ ፕሬሴፍት ምናባዊው ፍርሃት ከጤና መታወክ ጀምሮ በብዙ በሚታዩና በማይታዩ ጉዳዮች ሊነሳ ይችላል ምናባዊውን ፍርሃት የጥንቸል ፍርሃት እለዋለሁ ጥንቸል አንድ ቀን መሬት ቢሰነጠቅ ምን እሆናለሁ እያለች ስትጨነቅ ድንገት የሾላ ፍሬ ላይዋ ላይ ወደቀባት በቃ መሬት ተሰነጠቀ ብላ ሩጫ ጀመረች የጥንቸልን ሩጫ ያዩ ሌሎች እንስሳትም ምናባዊው ፍርሃት ተጋባባቸውና መሬት ተሰነጠቀች ብሎ አብሮ መፈርጠጥ ጀመሩ በዚህ ሁሉ መሃል ግን አንበሳ ብቅ አለ የሚደነብሩ እንስሳትን አስቆማቸው ፍርሃታችሁ ተጨባጭ ነው ወይንስ ምናባዊ ሲል ጠየቃቸው ሁሉም ጣጣቸውን ወደ ጥንቸል ቀሰሩ በመጨረሻም በአንበሳ መሪነት መሬት ተሰነጠቀ ወደ ተባለው ቦታ ሲሄዱ ፍርሃቱ ምናባዊ ሆኖ አገኙት ተረጋግተውና ተሳስቀው ወደ ጎሪያቸው ተመለሱ ፍርሃት እንደ ወረርሽኝ ከሰው ሰው ይጋባል የአንበሳ ግርማ የሌለው ሰው በምናባዊ ፍርሃት ሊሞት ይችላል ኢትዮጵያ ውስጥ ተጨባጭና ምናባዊ የፍርሃት ምንጮች አሉ ለምሳሌ ህወትና ኦነግ ሸኔ በግልጽ የሚሰሩት ሥራ ኢትዮጵያን የሚያፈርስና በዜጎቿም ላይ ግልጽ አደጋ የደቀነ በመሆኑ ፍርሃቱ ተጨባጭ ነው ኢትዮጵያ ውስጥ ያለው መንግሥት የኦነግ ሸኔ መንግሥት ነው እየተባለ የሚቀነቀነው ፍርሃት ደግሞ ምናባዊ እንጂ ተጨባጭ አይደለም መንግሥት ብዙ ደክመቶች ቢኖሩበትም ጸረ ኢትዮጵያና ጸረ ሕዝብ ነው የሚለው ፍረጃ ምናባዊ ነው ብያምናለው። ያው ገንዘብ ማምለክ በተጀመረበት ዘመን የሚኖር እንዲሁም የሕይወት ፍልስፍና የሌለው ሰው የመንግሥት ተከፋይ ጸሐፊ ብሎ ቢፈረጀኝ ብዙ አይገርመኝም ጽንፈኛ ኃይሎች ሁለቱንም ፍርሃቶች አጃምለው ለራሳቸው ዓላማ ይጠቀሙባቸዋል በተለይ ምናባዊውን ፍርሃት ከልክ በላይ በማጎን ተከታዮቻቸው በሳ ግርማ ሳይሆን የጥንቸል ስነ ልቦና ኖሯቸው በእነሱ ሥር እንዲወሸቁና እነሱን እንደ አዳኝ እንዲያዩቸው ያደርጋሉ በዚህም የጥንቸል ስነ ልቦና ያላቸውን ተከታዮችን እያፈራሉ የጥንቸል ስነ ልቦና ያላቸውን ተከታዮች ለማወቅ ደግሞ መንገዱ ቀላል ነው መሪዎቻቸው በተለያዩ መንገዶች ከአደባባይ ዘወር ሲሉ ተከታዮቻቸው በራሳቸው መቆም ተስኗቸው ይበታተናሉ ባለፉት ሦስት ዓመታት የአንበሳና ጥንቸል ስነልቦና ልቦና ለመጫወት የመከሩ ጽንፈኛ ብሔርተኞች ከመንገዱ ዞር ሲሉ ተከታዮቻቸው ድምፃቸው ሲጠፋ ይተናል። ማርቲን ሉተርኪንግ የአንበሳ ስነልቦና የነበራቸው ተከታዮች ነበሩት እሱ ሲታሰር እኛንም ሰሩን ብለው አብረው እስር ቤት የሚገቡ ደፋር ተከታዮች ነበሩት ይሄ የሆነው ተከታዮቹን በፍርሃት ስነልቦና ልቦና ስላልቀረጻቸው ነበር እንዲህ ዐይነት ተከታዮችን ለማግኘት ያሰበ ፖለቲከኛ ምናባዊ ፍርሃትን የመሰባሰቢ አጀንዳ ማድረግ የለበትም ተከታዮች የአንድ ፖለቲከኛ ንግግራም ነው ከመከተላቸው በፊት የሚናገረው ፍርሃት ተጨባጭ ነው ወይንስ ምናባዊ ብለው መጠየቅ አለባቸው ፍርሃቱ ተጨባጭ ነው ብለው ካመኑ በጥንቸል ስነ ልቦና ሳይሆን በአንበሳ ግርማ ተረጋግተው የማሸነፊያ ስልቱን መቀየስ አለባቸው ወያኔ ፍርሃትን በሁለት መንገዶች ተጠቅሞበታል አንደኛው የትግራይ ሕዝብ በአማራ ሕዝብ ሊጨፈጨፍ ነው በሚል ቅስቀሳ ተከታይ አፍርቶበታል ተከታዮቹ ግን የጥንቸል ስነ ልቦና ስለነበራቸው ብዙም አልገፉም ሁለተኛው አማራና ኦሮሞ እየተጠራጠረ እንዲኖር የሚያደርግ ምናባዊ ፍርሃት ፈጥሯል ለአማራው ኦሮሞ መጣለህ ለኦሮሞው ደግሞ አማራ መጣለህ የሚል እርስ በርስ እንዳይተማመኑ የሚያደርግ ምን ምናባዊ ፍርሃትን ዘርቷል ኦነግሽኔን በመፍጠርና በማጠናከር ደግሞ በሂደት ተጨባጭ ስጋት ደቅኗል ህወሀት ይህን ስልት ከፋፍሎ ለመግዛት ተጠቅሞበታል ወደ ሥልጣን ተመልሶ ለመምጣትም እየተጠቀመበት ነው ኢትዮጵያውያን እንደ አገር በጅምላ ከታየን ያንበሳ ስነ ልቦና አለን ግብፅ ቢያጓራ ሱዳን ቢዝት አሜሪካ ቢፎክር ምንም ሳይመስለው ሁሉንም እንዳመጣጡ ለማስተናገድ ዝግጁ መሆኑን በየጊዜው አሳይተናል ይህን ጸጋ የተጎናጸፈው አብዛኛው መሃል ላይ ያለው ሕዝብ የተረጋጋና እንዳንበሳ ቆም ብሎ ማጠየቅ የሚችል ስነ ልቦና ስላለው ነው ብያስባለሁ በየብሔሩ ደግሞ የተወሰኑ ጽንፈኞች አሉ ስድብ ጥይታቸው ፈርተው የሚያስፈሩ ባለ ጥንቸል ስነ ልቦናዎች እነዚህ ኢትዮጵያን አይወክሉም እኛ ኢትዮጵያውያን እንደ አገር ሳንደፈር መቀጠል የምንችለው በአንበሳ ግርማ እንጂ በጥንቸል ስነልቦና ልቦና አይደለም ወንድም ከወንድሞ እህት ከእህቷ ጋር በጋራ እንድትቆም ተጨባጭና ምናባዊ ፍርሃትን ለይቶ በዚህ ላይ እየተነጋገሩ መተማመንን በመፍጠር አንድነትን ማጠናከር ያስፈልጋል መሃል ያለው ባለአንበሳ ግርማው የኢትዮጵያ ህዝብ የጥንቸል ስነልቦና ይዘው የሚንቀሳቀሱ ኃይሎች ኢትዮጵያን እንደማይወክሉ ለማሳየት እኔ የእህቴ የወንድሜ የጠባቂ ነኝ በሚል ስሜት አንድነቱን ማጠናከር አለበት ሲል ጋዜጠኛ ፋሲሌን ያለም ሐሳቡን አስተላልፏል ወዲ ሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ያበቃች አበቃች ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሆኑ